ውድ ተመልካቾቻችን ይህ ሳምንታዊ የብቁ ዜጋ የምግብ ዝግጅት ፕሮግራማችን ነው። የብቁ ዜጋ የምግብ ዝግጅት ፕሮግራማችን አተኩሮ የሚሰራው በቤታችንና በአካባቢያችን በቀላሉ በመናገኛቸው ግብአቶች በመጠቀም እንዴት የተመጣጠነ ምግብ ለልጆቻችን ማዘጋጀት እንደምንችል አብረን ከእናንተ ጋር የምንተገብርበት ነው። በዛሬ የምግብ ዝግጅት ይዤላችሁ የምቀርበው ከጤፍና ከተልባ የሚዘጋጅ ለመክሰስ ወይም ለቁርስ የሚሆን ፓንኬክና እንዲሁም ደግሞ አብሮ የሚቀርብ ከሙዝና ከለውዝ የሚዘጋጅ ምግብ ይሆናል። ከኤመራልድ ፕሮዳክሽን ጋር በመተባበር ይህንን ፕሮግራም እያዘጋጀ የማቀርብላችሁ ንግስት መሳፍንት ነኝ። መልካም ቆይታ። ለዝግጅቱ የሚያስፈልገኝን እንግዲህ ግብአቶች እዚህ አዘጋጅቻለሁ። እዚህ ጋር የነጭ ጤፍ ዱቄት አለ፣ እንቁላል አለ፣ እዚህ ጋር ደግሞ የተፈጨ ቀረፋ አለ። ቤኪንግ ፓውደር ነው ይሄ እንደምታዩት፣ ወተት አለ። ሌላው ደግሞ ለስሙዚው ደግሞ የሚያስፈልገኝ ማር አለ። እዚህ ጋር የተቆልቶ ትንሽ የተከካ ለውዝ አለ። ሙዝ ደግሞ ያስፈልገኛል። እንግዲህ መጀመሪያ መዘጋጀት ያለበት ፓንኬኩ ስለሆነ ወደ ዝግጅቱ እንገባለን። ለዚህም ዱቄቱን እዚህ እወስዳለሁኝ። መጠን እንግዲህ አነስ ያለ ፓንኬክ ነው የምሰራው፣ ወይ ደግሞ ምናልባት ለሁለት ልጅ የሚሆን ነው። ሶስት የቡና ሲኒ ጤፍ ዱቄት ነው የወሰድኩት። ከዛ አንድ እንቁላል ወስዳለሁኝ። እንቁላሉን እዚሁ ላይ እጨምራለሁኝ። ግማሽ የሻይ ማንኪያ ቤኪንግ ፓውደር፣ ከዛ ደግሞ ግማሽ አነስ ያለ ግማሽ ከሩብ ትንሽ በለጥ የሚል ቀረፋ ወስዳለሁኝ። ከዛ ደግሞ ሁለት የቡና ሲኒ ወተት ወስዳለሁ። ከዛ ምናልባት እንደየዱቄቱ ስለሚለያይ ወፈር የሚልብኝ ከሆነ ትንሽ ወተት ጨምርበታለሁ። እስቲ እንየውና ይህንን አንድ ላይ እናዋህደዋለን ማለት ነው። ትንሽ ወተት ያስፈልገዋል፣ ግማሽ ሲኒ የሚያክል መጠን። ከዛ ይህንን አደባልቃለሁኝ። እኔ እንግዲህ እንደምታዩት በእንቁላል መምቻ እየቀላቀልኩኝ ነው። ነገር ግን እናንተ እንደ አማራጭ በአነስተኛ በጁስ መፍጫ ማቀላቀል ትችላላችሁ። እንግዲህ ተመልካቾቻችን ይህ ለ30 ደቂቃ እንዲዋሃድ እናቆየዋለን። እስከዛ ድን ስሙዚውን በሙዝና በኦቾሎኒ የሚዘጋጀውን ስሙዚ እንሰራለን ማለት ነው። ተመልካቾቻችን ተመልሼ መጥቻለሁ። ስለዚህ አሁን ማዘጋጀው የስሙዚውን ነው። ለስሙዚው የሚያስፈልገኝ ደግሞ ሁለት ሙዝ ነው። ነገር ግን እነዚህ ትንንሽ ሙዞች ስለሆኑ አንድ ጨምርበታለሁ። ከዛ ማር ያስፈልገኛል። ማር አንድ የሾርባ ማንኪያ እጠቀማለሁ። ከዛ ደግሞ አንድ የሾርባ ማንኪያ ታምሶ እንደዚህ ደቀቅ ያለ ኦቾሎኒ እጨምርበታለሁ። መቀላቀሉን እጀምራለሁ ማለት ነው። እንግዲህ ተመልካቾቻችን ሙዙን ልጬ በትንንሽ ቆርጣለሁ። ግዴታ በነገራችን ላይ ይሄንን ግዴታ ቤት ውስጥ ማሽን አያስፈልግም። ልክ እኔ ዛሬ እንደማደርገው በትንንሹ ከትፋለሁኝ። ከዛ በኋላ በሹኪያ መጨፍለቅ ይቻላል፣ ወይ ደግሞ በሾርባ ማንኪያ፣ ወይ ደግሞ አሁን እኔ እንደማደርገው በእንቁላል መምቻ ማድቀቅ ይቻላል።
ቤታችን ሙዙ በዚህ መልኩ ለሟል ስለዚህ አሁን እዚ ላይ አንድ ሾርማ ማንኪያ ማር ጨምራለሁ ማር ከዛ ደግሞ አንድ ሾርማ ማንኪያ ኦቾሎኒ ከዛ ዋህደዋለሁ እንግዲህ ውህዱ ይሄንን ይመስላል እርግጠኛ ነኝ በጣም ይጣፍጣል ነገር ግን እንቀምሰው ከፓንኬኩ ጋር ስለሆነ አሁን 30 ደቂቃ ሆኖታል ወደ ፓንኬኩ ማዘጋጀት ይሄዳለሁ ማለት ነው ተመልካቾቻችን ለ30 ደቂቃ ያቆየነው የፓንኬክ ሊጥ ላይ አንድ ሾርባ ማንኪያ የተልባ የተፈጨ ተልባ ጨምራለሁ ትንሽ ማር ጨምርበታለሁ አንድ የሾርባ ማንኪያ ነገር ግን እናንተ ማር ቤት ከሌለ ወይ ደግሞ ስኳር መጠቀም ትችላላችሁ ግን የሚመረጠው ከስኳር ይልቅ ማር ነው እሱን አዋሃዳለሁ ተመልካቾቻችን መጥበሻው የጣድኩት ግሏል ስለዚህ ፓንኬኩን ለመጋገር ትንሽ ዘይት እንዳይዝብን ያስፈልገናል እንግዲህ በእናንተ በየቤታችሁ ባለው የመጥበሻ ልክ እየለካችሁ ሊጡን ማረግ ይቻላል እኔ አንድ ብቻ ስለሆነ እዚህ ላይ አመጋግረው ትንሽ ስለሆነ በዚህ መጠን እንግዲህ ምናልባት አንድ ደቂቃ ካንድ ደቂቃ በኋላ እንደገና እንገለብጣዋለን እንግዲህ ተመልካቾቻችን በየቤታችን ለልጆቻችን ለመክሰስ ለቁርስ አንዳንዴ ብዙ ነገር ቤታችን ውስጥ ይያለ የሚቸግረን ነገር አለ ስለዚህ ይሄም ደግሞ ሌላ አማራጭ ነው ማለት ነው ለምሳሌ ልጆች ዳቦ በማርማላት ተቀብተው ይወዳሉ ማርማላት ደግሞ እንደምታቆጥ ቤቱስ ካልተዘጋጀ በጣም ስኳር አለው በዛ ላይ ደግሞ በፋብሪካ የተቀነባበረ ነገር እንግዲህ ብዙ የሚጎዱ ነገሮች አሉ በዛ ላይ ልጆች ደግሞ ያንን በጣም ብዙ ስኳር ስላለው ያንን ከለመዱ ደግሞ ቤት ውስጥ የሚዘጋጀው ነገር አይመርጡትም ስለዚህ በዚህ መልኩ ቤት ውስጥ ካዘጋጀን ግን በጻንነታቸው በተለይ ደግሞ የሚለምዱ ከሆነ ለነሱም በጣም ለህይወታቸው የሚጠቅም ነገር ነው ሁለተኛ ደግሞ ገንዘብን ይቆጥብልናል ማለት ነው ተመልካቾቻችን ፓንኬኩ እንግዲህ በዚህ መልኩ ተዘጋጅቷል በሙዝና በኦቾሎኒ የተዘጋጀው ስሙዚም እንደምትመለከቱ እንግዲህ መልኩም በጣም ያምራል በጣምም ሽታው ብሉኝ ብሉኝ የሚያሰኝ ነው ስለዚህ ስሙዚውን ፓንኬኩ ጋር ፓንኬኩ ላይ ቀባና ቀብሽ እንግዲህ እንዴት እንደሚጣፍጥ ነግራቸዋለሁ እንግዲህ ይሄን ይመስላል ስለዚህ ለመብላት እንዲያመች እንግዲህ በሹኪያ እንደዚህ መቆራረጥ ይቻላል እኔ እንደማረገው እናንተ ግን ቂጣው ላይ ወይ ደግሞ ፓንኬኩ ላይ ቀብታችሁ መጠቅለልም ሌላው አማራጭ ነው በዚህ መልኩ እንግዲህ በሹኪያ ያነሱ መብላት ይቻላል እንግዲህ ልቅመሰውና እነግራችኋለሁ እንዴት እንደሚጣፍጥ በጣም ነው የሚጣፍጠው በጣም ይጣፍጣል እንግዲህ ተመልካቾቻችን እናንተም በየቤታችሁ ለቁርስ ወይ ደግሞ ለመክሰስ ሌላው አማራጭ ነው በቀላሉ ቤት ውስጥ ባለ ነገር መዘጋጀት ይችላል እንዳያችሁ እንግዲህ ተመልካቾቻችን የዛሬውን የምግብ ዝግጅት ፕሮግራማችንን እዚህ ላይ እናጠቃልላለን ሐሳብ አስተያየት እንዲሁም ጥቆማ ካላችሁ በ6121 ቢዜድን በማስቀደም ብትልኩልን ይደርሰናል
ይህንን ፕሮግራም እያዘጋጀው የማቀርብላችሁ ከኤመራልድ ፕሮዳክሽን ጋር በመተባበር ንግስት መሳፍንት ነኝ። መልካም ሳምንት ይሁንላችሁ።